ይሆነኛል። ውስጡ ግራውንድ መኪና ፓርኪንግ በጣም የሚያምር ነው የመስቀል አደባባይ። ይታባሳ ማለት ነው ሲሙሌ ማራታም ፋል ባኛም አፕስቱ ማብራት ይላ ማለት ይበራም ሌላ ታክሲ ማርያም አንተን ነው ብራሶች ከላች ይሉ ማለት ሳይ ተከታተል ነው ያልሳያቸው እነዚህ እየተከታተል እጥቁሮች እነዚህ እነዚህ መሆናቸው አረ እነዛ ዳዳ ደም እንትን እንትን ላይ ያለ ነው ያለ ሳይ ተዚህ ጋር ጫፍ ያለ ነው ፈን ያለው ታክሲ